አልፋው ሚጋለሁንከው የምስጋናን ዘው በራስህ ጫንከው ልዩ የሆነ የባል ፕሮግራም በአኖይንቲንግ ቲቪ ብቻ ድንቅ የሆነ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አከባበር አስገራሚ የቤተ ክርስቲያኒቱን መሰረት ያነቃነቀ የአምልኮ ጊዜ ንፋስም የለም አይታየኝም ባይኔ ሰላያምናለሁ እንዲሆናል ባዶ ሸለቆ ውሃ ይሞላል ልዩ የቃል ጊዜ መጽሐፍ ቅዱስ ሲናገር እርሱ ታላቅ ይሆናል እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች የልዑል ልጅም ይባላል ጌታ አምላክም ያባቱ የዳዊት ዙፋን በዓልን በነቢዮቹ ቤት አንድ ልጅ እስኪሰጥ ድረስ ዓለሙን ሁሉ ወዷልና እና እኔ በረከቴን ተቀብያለሁ she's my blessing የክርስቶስ መወለድ ለሁላችን ትልቅ እኔ እንደ ንጻነት ነው ማየው ለእናንተ ለውድ ቤተሰቦቻችን ምርጥ ምርጥ ዝግጅቶችን አሰናድተንላችኋል በዓልን በአንሜንቲ ቲቪ ከኛ ጋር ያሳልፉ